አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የካሊድ የዩቱብ ቻናል ቤተሰቦችየ ሰላም እንዴት ናችሁልኝ? ዛሬ ማሳያችሁ ሎጎ የመግቢያ ቪዲዮ ኢንትሮ እንዴት እንደምትሰሩ አሳያችኋለሁ። በቀላሉ ምንም በማስቸግራችሁ በካይም ማስተር አፕ እንዴት እንደምትሰሩ ታሳያችኋለሁ ማለት ነው። ቀላል ባላ ብዙ አይነት የሎጎ አሰራር አለ። ዛሬ የማሳያችሁ ቀላል ባላ መልኩ ነው ማሳያችሁ። መጀመሪያ የሚያስፈልጋችሁን ታዘጋጃላችሁ። ቃታ ዩቲዩብ ትገቡና የራሳችሁን ስም ሰርች ታደርጉና እንደዚህ ሲመጣላችሁ የራሳችሁ ቪዲዮ እንደዚህ አድርጋችሁ እናንተ እንደምትፈልጉት አድርጋችሁ ስክሪንሾት ታነሳላችሁ ማለት ነው። ከዛ እንደዚህ ስክሪንሾት ታነሳችሁ በኋላ ከዚህ ተወጣላችሁ ወደ ካይም ማስተር ታያላችሁ። ቪዲዮውን በደንብ ተከታተሉ፣ ላይክ አድርጉ። ካይም ማስተር አፕ ትክክለኛውን ቴሌግራም ቻናል ላይ አስቀምጬላችኋለሁ፣ እየገባችሁ ማውረድ ትችላላችሁ። እንደዚህ ሲመጣላችሁ የመደመር ምልክቷን ትመቱና 16:9 የምትለው ይችን ትመርጣላችሁ ማለት ነው። እንደዚህ ሲመጣላችሁ መጀመሪያ እዚህ ትመቱና ወይ ፎቶ ወይም ደግሞ ራሱ ያስቀመጠው እዚህ ጋር አለ። እዚህ ጋር ስትመቱትኝ ራሱ ያዘጋጃቸው የካይም ማስተር አሉ። ከነዚህ መርጣችሁ የፈለጋችሁትን ታረጋላችሁ፣ ባክግራውንድ ማለት ነው። ወደ ጋላሪ ከፈለጋችሁ ደግሞ ወደ ውስጥ ትገቡና እናንተ ያዘጋጁት ይሄ ጥሩ ነው ያላችሁት ካለ ገብታችሁ ይሱን እኔ አሁን እዚህ ከፎቶ አንድ መርጫለሁኝ። ከዚያ ምን ታረጋላችሁ? ላየር የምትለውን እችን ትጫናላችሁ ማለት ነው። እችን ትጫኑና ወደ ጋላሪ ትገባላችሁ። ከጀዋላችሁ ከቨር ላይ ያለውን ስክሪንሾትም ታነሳላችሁ፣ ፕሮፋይልም ታዘጋጃላችሁ። በደንብ ተከታተሉ፣ ረጋ ብላችሁ እዩት። እንደዚህ ተቆርጡና ታሳንሱታላችሁ ማለት ነው። ለመቁረጥ ደግሞ ስትፈልጉ ፎቶውን ከታች መታ ታደርጉና ከዛ ይችን ስትመቷትኝ ለመቁረጥ ዝግጁ ያደርግላችኋል ማለት ነው። እናንተ በፈለጋችሁት ቆርጣችሁ ለማውጣት ከዛ ይች እንደዚህ አሁን ቆርጬ አስቀምጫለሁኝ። ሁለተኛ ማመጣው ደግሞ ምንድነው ቅድም ስክሪንሾት ያነሳሁትን ቪዲዮ ላይ ማለት ዩቲዩብ ላይ ይሄንን አወጣለሁኝ። ይሄንንም እቆርጣለሁኝ፣ በመፈልገው ስታይል ቆርጬ አወጣለሁ ማለት ነው። እንደዚህ አደርገዋለሁኝ። አሁንም ደግሞ ደግሜ ምንድነው የሚቀረኝ ፕሮፋይል ይችኑ ነው የምትመቱትኝ። ይችኑ ላየር የምትለውን እየመታችሁ የምትፈልጉትን ታመጣላችሁ። ፕሮፋይሌን እየፈለኩ ነው እኔ እዚህ ጋር አግኝቻታለሁ ፕሮፋይሌን።
ይችንም እናንተ በምትፈልጉት ስታይል ተቆርጣላችሁ። ከዛ በስተመጨረሻ ደግሞ ምን ታመጣላችሁ? ይችን ታመጣላችሁ ማለት ነው። ይሄን ታመጣላችሁ። ዩቲዩብ ላይ ግሪን ስክሪን ብላችሁ ሰርች አድርጋችሁ ማውረድ ትችላላችሁ። ኮፒራይት የለውም። ከፈለጋችሁ ደግሞ ይሄንን ቴሌግራም ቻናሌ ላይ ቪዲዮውን እለቅላችኋለሁ፣ አወርዳችሁ መጠቀም ትችላላችሁ። ይሄንንም እንደዚህ ሰነስ አድርጌ እቆርጥና ከዛ መታ አድርጌ ይችን የሰው ምልክት የመሰለውን ይችን አንድ ጊዜ መታ አደርጋታለሁ። ከዛ ይችን ኦን ሳደርጋት እንደዚህ ይጠፋም ማለት ነው። ከዛ ምንድነው የሚቀረኝ? ማስተካከል። እንደዚህ ተለቅ አደርግና እንደዚህ ተለቅ አደርገዋለሁኝ። ዞም ስታደርጉት ይተልቅላችኋል። ከዛ ባክግራውንድ ታስተካክላላችሁ ማለት ነው። እንደዚህ ታሳንሳላችሁ። ከዛ የታችኛውን ደግሞ ታስተካክላላችሁ። አሁንም እንደዚህ ዝቅ ታረጉና ታስተካክሉታላችሁ። ከተለቀባችሁ ትቆርጡታላችሁ። መቁረጥ ከፈለጋችሁ እንደዚህ ወደ ጎን ታወጡና እንደዚህ አሳንሳችሁ መቁረጥ ትችላላችሁ። ከዚያ መልሳችሁ ታስገቡታላችሁ ማለት ነው። ቀላል ነው። ያው እንግዲህ ረጋ ብላችሁ ተከታተሉኝ። ለእናንተ ለማሳየት ስለሆነ ደቂቃው ሊረዝም ይችላል። እንደዚህ ታስገባላችሁ። እንደዚህ ካስገባችሁ በኋላ
ፕሮፋይላችሁን ደግሞ መታ ታደርጉና ወደ ጎን ታመጡና ታስገባታላችሁ አሁንም ማለት ነው ፕሮፋይላችሁን እንደዚህ አድርጋችሁ ፕሮፋይላችሁን ታስገባላችሁ ይሄም ተበላሽቶ ከሆነ ታስተካክላላችሁ እንደዚህ አድርጋችሁ ሲጨርሱ ታዩታላችሁ እንደዚህ አያችሁት አንሶ ከሆነ እንደዚህ ጨራስ ታደርጉታላችሁ ቪዲዮውን ረዘም ሳብ ታደርጉታላችሁ መጀመሪያ ያስገባችሁትን እንትን ሁሉም እኩል እንዲሆን ሳብ አድርጋችሁ ሁሉንም እንደዚህ እኩል ታደርጉታላችሁ ማለት ነው ከዛ መጨረሻ ላይ ትመታላችሁ አበቃ እንደዛ አድርጋችሁ ማስተካከል ትችላላችሁ መጨረሻ ላይ እዚህ ጋር ሼር የምትለውን ትመቱና ከዛ ኤክስፖርት ትምርቶችን ይችን ትመታላችሁ ማለት ነው ይችን አንድ ጊዜ ተመቱታላችሁ እንደዚህ ሴቭ ያደርግላችኋል ጋላሪ ላይ ሲገቡ ታገኙታላችሁ የማቀናበሪያዋን ቴሌግራም ቻናል ላይ አስቀምጥላችኋለሁ ገብታችሁ ማውረድ ትችላላችሁ ኮፒራይት የለውም